ኢየሱስ ይባረክ። ስለዚህ የታመማችሁ በተለያየ ሁኔታ ውስጥ ያላችሁ እግዚአብሔር አምላክ ስሙ የተባረከ ይሁን። ለሰልፍ እንደወጣ ጊቦር፣ ለሰልፍ እንደወጣ ስኪልፉል ዋሪያ ወይም የበቃ ወታደር ከኔ ጋራ ባላችሁበት ቦታ ቆማችሁ እንድትጸልዩ ፈልጋለሁ። እጆቻችሁን አንሱና ከኔ ጋራ አብረን እንጸልያለን። ኢየሱስ የተባረከ ይሁን። ሪቫሺ ማክሎቭ ሪሜንዴ ብሮኮቮዲያማ ሬፔኬሌቮንዳም ሪቫሺ ክላ ፕሮኮቮዲያም። እጆቻችሁን ዘርጉ። በናዝሬቱ ጌታ በኢየሱስ ክርስቶስ እግዚአብሔር አባቶ በነገርካቸው በዚህ ቃል አሁን መገለጥ እንዲጀምሩ በኢየሱስ ክርስቶስ ስም እጸልያለሁ። በነገርካቸው በዚህ ኃይል አሁን ተነሳው እንጸልዩ በኢየሱስ ክርስቶስ ስም ጸልያለሁ። የደከሙ ሰዎች የታመሙ ሰዎች በሰሙት መንፈስ በሽታን አራግፈው አጋንንትን ሰብረው ችግራቸውን ወዲያ ጥለው አሁን መቆም እንዲሆንላቸው በኢየሱስ ክርስቶስ ስም ጸልያለሁ። እጆቻችሁን ዘርጉ። ማዲቬክሎ ፕሬቫጂና ማክሌ ፕራዲያማ። ኢየሱስ ይባረክ። በመንፈሴ አንዲት ሴት አያለሁ፣ በመጽሐፍ ቅዱስ የተሰጠውን ቃል ስም የተሰጣት ስሟ ዲቦራ የምትባል ሴት አያለሁ። ሁሉም ነገር ይበላሽባታል። ወደ ግራ ስትሄድ ወደ ቀኝ ስትሄድ የምትነካው ነገር ሁሉ ይበላሽባታል። እኔ ያንተ ልጅ ሆኜ ብላ ስታለቅስ አያለሁ። ነገሩ ያልገባሽ አሁን ከነገርኩሽ ቃል የተነሳ ነው። በጌታ በኢየሱስ ክርስቶስም ከዚህ ቀን ጀምሮ ትንቢት እናገራለሁ። በኢየሱስ ክርስቶስም ይሳካልሻል። የተዘጉ በሮች ተከፍተው አያለሁ። ከዚህ ቀን በኋላ እግዚአብሔር አምላክ አትታሰሪም የሚል የእግዚአብሔርን ድምፅ ሰማለሁ። ጌታን አመስግኝ። ኢየሱስ የተባረክ ይሁን። ፍሪ ፍሬ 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 ስለ እናትሽ የምትጸልይ ሴት አያለሁ። በጣም በጽኑ ህመም ውስጥ ሆና አያለሁ። እናትሽ በሚገርም ህመም ውስጥ ፍሬወት፣ ስምሽ ፍሬወት ነው። አንቺ ያለሽው ሌላ ሀገር ነው፣ እሱ ያለችው እዚህ ኢትዮጵያ ነው። የሚገርመው ፍሬወት እናትሽ በጣም ታማል። ከዚህ የተነሳ ተጨንቀሻል። ከዛ መምጣት አትችይም። እዚህ ያለው ነገር ደግሞ በጣም ተበላሽቷል። ብዙ ነገሮች ተስፋ አስቆርጦሻል። እጆቼን ጭኜ በኢየሱስ ክርስቶስም ዘርግቼ ጸልያለሁ። ከዚህ ሰዓት ጀምሮ የእግዚአብሔር መንፈስ ይናገረኛል፣ ስለ እናትሽ አታስቢ። የፈውስ ኃይል በእናትሽ ላይ ሲመጣ ያለው ደውይና ጠይቂያት። እግዚአብሔር አምላክ ጸሎትሽን ጭንቀትሽን ሰምቻለሁ፣ ፈውሻታለሁ እናትሽን። እግዚአብሔር አምላክ ስሙ የተባረከ ይሁን። የጌታ ስም የተባረከ ይሁን። አይሲ አላርጂክ አያለው። በአንድ በህፃን ልጅ ላይ በትንሽ ጠየም ያለ ልጅ አያለው። ሰውነቱ እንዳለ የቆሰለ ብላቴና አያለው። አላርጂክ ወጥቶበት በሰውነቱ ላይ አያል። ምንም እንደምታደርጊ ግራ ገብቶሻል። በጌታ በኢየሱስ ክርስቶስም አጠገብሽ ውሃ ካለ ያዢ። በናዝሬቱ ጌታ በኢየሱስም አባቶ ሩቫ ሚሼክሎ ብሪጋቫዲያማ መንፈስ ዓለም ላይ አይኖቼ ተከፍተዋል። እግዚአብሔር ስሙ የተባረከ ይሁን። ውሃው ላይ በኢየሱስ ክርስቶስም ቃል አወጣለሁ። ይህንን ውሃ በላዩ ላይ ትረጫለች። በዚች በፊታችን ባሉት 9 ቀን ውስጥ ከላዩ ላይ ሲረግፋ ያለው ይሄ በሆነ ጊዜ በዚሁ በቴሌቪዥኑ ስክሪን ስር ባለው የስልክ መስመር በቀጥታ ደውለሽ ምስክርነቶችሽን መስጠት ትችያለሽ። እግዚአብሔር አምላክ ልጅሽን ይፈውሳል። እጆቻችሁን አንሱ። ሁላችሁም ወደ ስክሪኑ ዘርጉና በአጋንንት ለታሰሩ ሰዎች ጸልያለሁ። በበሽታ ለታመሙ ሰዎች ጸልያለሁ። እግዚአብሔር አምላክ በድግምት በጥንቆላ ለታሰሩ ሰዎች እንዲጸልይ ይናገረኛል። እጆቻችሁን አንሱ። በቤት በውጪ በየትኛውም አቅጣጫ ላይ ወደ እናንተ የሚወረወር የድግምትና የጠንቆላ ኃይል በናዝሬቱ ጌታ በኢየሱስም አሁን ከሰማይ እሳት እጠራለሁ። ቤታችሁ ላይ እሳት፣ ጭንቅላታችሁ ላይ እሳት፣ ሰውነታችሁ ላይ እሳት በኢየሱስም እጠራለሁ። የአጋንንት ኃይል የተወጋ ይሁን በናዝሬቱ ጌታ በኢየሱስም። ወገቡ የተወጋ ይሁን። በሽታ ውጣ ከውስጣቸው፣ ድግምት ውጣ ከውስጣቸው፣ ጥንቆላ ውጣ ከውስጣቸው። ኃይል በኢየሱስም የተሰበረ ይሁን። በሽታን ይዘ ጥንቆላህን ይዘ አስማትን ይዘ ድግምትን ይዘ በጌታ በኢየሱስም ከላያቸው ላይ ውጣ። በጌታ በኢየሱስም አሁን እግዚአብሔር እሳት በላያቸው ላይ እየወረደ ነው። አንዳንዶች የወደቁ ሰዎች ነው ያሉ። በዚህ ሰዓት 11 ሰዎች ወደ ፊት ለፊታቸው ሲወድቁ ያሉ፣ የሚያስጮኋቸው ሰዎች አሉ። በናዝሬቱ ጌታ በኢየሱስም ለቃቸው ውጣ ብዬ አዝዣለሁ። ኢን ዘ ማይቲ ኔም ኦፍ ጂሰስ ክራይስት። ክብር ለጌታ ለኢየሱስ ክርስቶስ ይሁን። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ኦ ማጂክ ላ ፕሮኮዲያማ የጌታ መንፈስ ደመቀች እና አዳሙ የሚባል ሰው አይደኖ በቤተሰቡ አያሉ። እቺ ሴት የሚመለክ ነገር በዘሮቹ አለ። ብዙ የተደረደሩ ሲኒዎች አያሉ። ንፍሮ የሚቀቀልለት ቅቤ የሚቀባ በየዓመቱ መስዋዕት የሚቀርብለት
የዘር ማንዘር አምልኮ ውስጥ የነበረ ሴት ነች። እቺ ሴት ጠይም ሴት አያሉ። እግዚአብሔር አምላክ ያምላከ መንፈስ በኢየሱስ ሳሁን ጌታ ስሙ ይባር ሰውት ነው ያለችው። የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከው አጋንንቱን አሁን ሲመታ አየው። አጠገባችሁ ያለ ሰዎች ካላችሁ አጠገባ ያላችሁ ሰዎች በኢየሱስ ስም በሉና እዘዙት፣ መንፈሱ ተመቷል። ጌታ ኢየሱስ ክርስቶስ የተባረከው እቺ ሴት ነጻ ነች። በጌታ በኢየሱስ ክርስቶስም 24 ሰዎችን አያለሁ ቮሚት የሚተናነቃቸው ወደ ላይ የሚላቸው። ሲጆቻችሁን ዘርጉ። በጌታ በኢየሱስም ውስጣችሁ ፖይዝን አለ፣ መርዝ አለ፣ ሰይጣን ያስቀመጠው ካንሰር ቢሆን HIV ቢሆን ድግምት ቢሆን የትኛውን በሽታ አዛለሁ። በድግምት የገባ በሚበላ ነገር የገባ በሚጠጣ ነገር የገባ በላያቸው ላይ ያለ በኢየሱስ ክርስቶስም አዛለሁ። አሁን ውጣ በጌታ በኢየሱስ ክርስቶስም እሳት። ቴንክ ዩ ጂሰስ። ኢየሱስን አመስግኑ። በናዝሬቱ ጌታ በኢየሱስም አዝዣለሁ፣ እንድትወጣ አዝዣለሁ። በጌታ በኢየሱስ ክርስቶስም ከውስጣችሁ የሚወጣ ሰዎች አላችሁ። አሁኑ ውክ ወጥቶ እንዳለቀ በዚህ ሰዓት በኢየሱስ ክርስቶስም ወደዚህ ወደ ስክሪኑ ስር ባለው የስልክ መስመር ደውላችሁ እግዚአብሔር እንደዚህ አደረገልኝ በሉ። በኢየሱስም ተፈውሳችኋል። የጨጓራ የደም ብዛት የዳያቤቲክስ በየትኛውም ውጭም ውስጥም ያለ ፈውስ በኢየሱስም በላያችሁ ላይ እንዲያልፍ ጸልያለሁ። ስክሪኑ ላይ አርጋችሁ ጸልዩ። ኦ ማክሪቫዲያም በጌታ በኢየሱስም ተፈውሳችኋል። ጌታ ስሙ ይባረክ። ከወገብ ጀምሮ እስከ እግር ጥፍር ድረስ ሽምቅቅ አርገው ያዛቸውን ሰዎች አሉ። 4 ሰዎች አሉ። በመንፈሴ መሄድ የማይችሉ መነሳት የማይችሉ ቤት አልጋ ላይ ተኝቶ የሚማቀቁ ሰዎችን አያለሁ። በጌታ በኢየሱስም እመኑ። እግዚአብሔር ተናግሮኛል። ተነሳና ተመላለሽ ወንድሜ፣ ተነሽና ተመላለሽ፣ ወክ ማረግ ጀምሪ። የእግዚአብሔር ኃይል አመሽ ከሆነ አሁኑ የታሰረ ነገር ተፈቷል። ሽባነት ከላያችሁ ላይ ተፈቷል። በኢየሱስም ፈውስ ተናግሬያለሁ። ተነሱና ወክ አርጉ። ወሬቨር ዩ አር የትም ዓለም ያላችሁ ይህን ቃል የሰማችሁ መልእክቱ ለኔ እንደሆነ አምናለሁ ያላችሁ ተነሱና ተመላለሱ። በጌታ በኢየሱስ ክርስቶስም ጸልያለሁ። አሜን አሜን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር ይባርካችሁ። በተለያየ ዓለም ሆናችሁ ይህንን የእግዚአብሔርን ቃል የሰማችሁ ከኔ ጋር ጸሎት የጸለያችሁ በኢየሱስ ክርስቶስም እናንተ ጊቦር ናችሁ። ቀንበር ላያችሁ ላይ አይሰራም። እስራት እናንተ ላይ አይሰራም። በጌታ በኢየሱስም ተፈታችኋል። እግዚአብሔር አምላክ ይባርካችሁ። በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ እግዚአብሔር ታምራት አድርጎላችኋል። ሁልጊዜ አኖይንቲንግ ቲቪ ቻናልን ተመልከቱ። ፌስቡኮቻችንን ዩቲዩቦቻችንን እየጎበኛችሁ ሰብስክራይብ ላይክ እያረጋችሁ በ24 ሰዓት የቴሌቪዥን አገልግሎታችን ደግሞ ሁልጊዜ እየተጠቀማችሁ ቀጥሉ። እግዚአብሔር በቅርብ ጊዜ ትልልቅ ነገሮችን አድርጎ ወደ ቤተ ክርስቲያን አገልግሎታችን ይመልሳል። እስከዛው ግን እንደዚሁ ላይቭ እንቀጥላለን። እግዚአብሔር ይባርካችሁ። በጌታ በኢየሱስም እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ተባረኩ። አሜን አሜን። እግዚአብሔር ይባርካችሁ። ለና አኖይንቲንግ ቲቪ ቻናል አሁን ምን እንደርዳሽ እቴ ይሄ የጸሎት መስመር ሳይሆን የቢሮ ስልክ ነው። የእግዚአብሔር ሰው እንዲህ በቴሌቪዥን እየጸለየ እግዚአብሔር ሰው መልካም ነገር የሚሆንላቸው ሰዎች የሚመሰክሩበት መስመር ነው ይሄ። ለናቴ ነበረ ፎቶዋን ሽልክ ለብሽ ላይ ያጠኝ ነበረ። እሺ። እና ወደ ጉሮሮዋን የሚያቃት ሆቴ አበጠት ያለቃለ ያወጣ ነበረ። እሺ። አንድ ጊዜ እህቴ ምስክርነት ነው። አዎ። እሺ። አሁን ስምሽንና ከየት እንደምትደውይ ንገሪ። ከአዲስ አበባ። ስምሽን ማን ልበል? ቁም ነገር። እሺ። እግዚአብሔር ሰው እየጸለየ ምንድን ነው የሆነው? እሺ። እሺ።
ቴሌቪዥን ላይ ፎቶዋን አሪፍ ይሆን ይያዝ ነበር። እሺ። አቤት? ኤሌክትሪክ ታያለሽ ነበር ያሉ። እሺ። እና ሰኞ ደውዬ ስጠይቅ የሆነ በሰገራመት ሲሆን ጊዜ ገለግ ነገር ይመጣል። እሰይ መቼ ነው? ያለፈው ሳምንት ነው? አዎ። እና ከሆዳቸው አንቺ የእግዚአብሔር ሰው ሲጸልይ ፍቷቸውን በእምነት ቴሌቪዥኑ ላይ አድርገሽ ትጸልይ ነበረ። አዎ። ከዛ ምልክት ያላችሁ አለ። አንቺ ስትደዊ እናትሽ ከሆዴ ውስጥ የሚዝለገለግ ነገር ወጣ አሉሽ። አዎ። እብጠቱስ እንዴት ነው? እብጠቱም ያው እየቀነሰ ነው። ቀነሰ እሰይ ደስ ብሎናል። ጉሮሯቸውን የሚያማቸውስ እንዴት ነው? ጉሮሯቸውን ሳይሆን ያማቸው ከሆዷ እየተነሳ ነው ወደ ጉሮሯቸው ያለው። አሃ ወደ ጉሮሯቸው ይመጣል። ወደ ጉሮሯቸው ይሄ ያንቃቸዋል። እሺ። ስለዚህ ከተጸለየ በኋላ ለውጥ አላቸው። ይሄንን መስክሪልኝ ብለውሽ ነው የምትደውይልን? አዎ ይሄን እግዚአብሔር ይባርክሽ። መልካም ምስክርነት ነው። ፈውሳቸው በኢየሱስ ስም የጸና ይሁን። አሜን። መልካም ቀን። ተባረክ እህቴ። አሜን። ጤና ይስጥልኝ። አኖይንቲንግ ቲቪ ቻናል። ጤና ይስጥልኝ። አብሮ ይስጥልን ወንድሜ። ምን እንርዳ? ምናምን እያየን ነበር። እሺ። አሁን ያው ታችሁ ምናምን ምናምን ይገባል። አቤት። ታምር። እሺ። ለምስክርነት ነው የምደውልልን ወንድሜ? እሺ። ስምህንና ከየት ነው የምደውልልን በቅድሚያ? እሺ። ትእዛዙ እባላለሁ። ትእዛዙ ከየት? ከአዲስ አበባ። እሺ። እግዚአብሔር ሰው ሲጸልይ ምንድን ነው የሆነው? ከውስጤ ቮሚት አድርጎ ወጣ። ምንድን ነው ቮሚት ሲያደርግ አየት አይተኸዋል? ያምህ ነበር ከዛ በፊት? እግዚአብሔር መልካም ነገር አድርጎልሃል። ህመም እንዳለ አታውቅም። ነገር ግን እግዚአብሔር እንግዲህ የተደበቀውን የተሰወረውን በመንፈስ ቅዱስ እሳት ከውስጥ አቃጥሎ አውጥቶታል። ስለሆነልህ ነገር እኛም ደስ ብሎናል። መልካም ቀን። ተባረክ። ፈውስ በኢየሱስ ስም ይጽና። አሜን። ተባረክ። ጤና ይስጥልን። አኖይንቲንግ ቲቪ ቻናል። ሄሎ ሄሎ። ጤና ይስጥልን እህቴ። ሰላም ናችሁ? ሰላም። እሺ። ብዛ ምን እንርዳሽ? ምስክርነት ፈልጌ ነው። ምስክርነት ልትመሰክሪ ነው? አዎ። ታመነች ባል ከሆሳና ነው የደወልኩት። ታመነች ከሆሳና። እሺ። እግዚአብሔር ሰው ሲጸልይ ምንድን ነው የሆነልሽ? አፉ በጣም ይሸታል። በቃ ከሰው ጋር አልገናኝም፣ መውጣት አልችልም። ቤት መታከል የተቀመጥኩት ከዛ ሲጸል ውሃም ያጸልቼ ጠጣሁት። ከዛ ከሆድ ጥቁር ነገር ወጣ። እሰይ ደስ ይላል። የእግዚአብሔር ሰው ሲጸልይ በእምነት ውሃ አዘጋጀሽ እና ውሃውን አንስተሽ ጠጣሽ። ከዛ ከሆድሽ ውስጥ የሆነ ነገር ወጣ። ጥቁር ነገር ነው የወጣው። ጥቁር ነገር ምንድን ነበር ግን? አፍሽን ለስንት ጊዜ ነው እንደዚህ ጠረኑ የቀየረ የነበረው? እግዚአብሔር አየሻ። እግዚአብሔር ጎበኘ ዛሬ። እሰይ ደስ ብሎናል። ሕክምና ሄደሽ ነበረ በዚህ ምክንያት? ሕክምና ሄደሻል?
ይሄን ጨጓራ ነው ጨጓራሽ ነው ያለው ጌታ ነገር ሲመደማል ጨጓራ ነው እንጂ ሌላ ነገር የለም አሉ። እግዚአብሔር ግን ዛሬ መልካም አዎ መልካም ነገር ይዛብራል። መልካም ነገር አርጎልሻል። እግዚአብሔር ድንቅ ነገር አርጎልሻል። በኢየሱስ ስም የጸና እንዲሆን ተናገርን። እና እስጥልኛ ነው እንትን ቲቪ ቻናል አቤት እህቴ ምን እንርዳሽ? ምስክርነት። እሺ ስምሽን ማን ልበልከት ነው የምትደውይልን? ከሞጆ ትግስት። ምንድነው እግዚአብሔር ሰው ሲጸልይ ይሆነልሽ? እሺ እሺ አቤት እህቴ አይሰማ ምናልሽ? እሰይ ደስ ብሎናል። ስለዚህ እግዚአብሔር ሰው ሲጸልይ ቀለናለሽ? ከፍቶሽ ነበረ? እሰይ እግዚአብሔር መልካም ነገር አድርጎልሻል። እግዚአብሔር ፈውስሽን በኢየሱስ ስም የጸና እንዲሆን እግዚአብሔር ፈውስሽን እንዲያጸና ተናገር። መልካም ቀን። ተባረክ። ጤና ይስጥልኝ። አንቲንግ ቲቪ ቻናል ሰላም ይብዛ። ስምህን ማን ነው? በል ትግስቱ ባላለሁ። እሺ አሁን ሲጸልይ ቀጥታ ማለት ነው ዲቦራ ትግስቱ ነው ብሎ ጸልዮልናል። አሁን እግዚአብሔር ሰው ሲጸልይ ነው። እሺ አይ ምስክርነት ነው የምትደውልልን? አቤት እህቴ ሰላም ነሽ ወይ? እሺ ስምሽን ማን ልበል? ጤና ይመልስ። ከየት ነው የምትደውይልን? ከገላን። እሺ ምንድን ነው መልእክቱ? ምንድን ነው የሰማሽው? ምንድን ነበረ መልእክቱ? ንገሪን እስቲ ምንድን ነው መልእክቱ? መልእክቱ ትጨነቃለች እና ትታመማለች ምናምን። እሺ ከዛ መልእክቱ ያንቺ ነው? መልእክቱ ለኔ ነው። ስለዚህ ተቀብለሻል? ተቀብያለሁ፣ አምኛለሁ። እሰይ እንደ እምነትሽ እግዚአብሔር መልካም ነገር ያደርጋል። ባመንሽው ልክ እግዚአብሔር ከአንቺ ጋር ይሰራል። ደግሞ ነገሮች ሁሉ ተለውጠው ደግመሽ ደውለሽ ምስክርነትሽን ትነግሪናለች ተስፋ እናደርጋለን። መልካም ቀን። ተባረክልን። አሜን። ተባረኩልኝ። አመሰግናለሁ። ምንም ችግር የለም። መልካም ቀን። አቤት እህቴ፣ ምስክርነት ነው? አዎ። ስምሽን ማን ልበል? ከየት ነው የምትደውይልን? ከጎጃም። ማን? ባለም ነሽ? የእግዚአብሔር ሰው ሲጸልይ ምንድን ነው የሆነልሽ? አሁንም እያስታወቀ እየወጣ ያምሽ ነበር ግን? አዎ ጠንቋራም ነበርብኝ። እንደገና ስማት የተየ ማስከድ ምናምን። አቤት እሰይ የእግዚአብሔር ሰው የበላችሁት እያለ ሲቃወም እንደዚህ ይሆናል ይወጣል ሲል ሆድሽን በጣም እየወጋጋ እያመመሽ ነበረ። ከዛ በፊትም ጨጓራ ያምሽ ነበረ። አሁን እያስመለሰሽ እየወጣ ነው። እሰይ ደስ ይላል። ለስንት ጊዜ ነበር ግን እንደዚህ በጨጓራ የምትታመሚው? ሕክምና ሄደሽ ታውቂያለሽ? ያው ጨጓራ ነው የሚሉሽ?
አው ደንቋራ ነው የሚል መዳን ምንድነው ግን የሚያስመልስሽ ነገር አሁን የሆነ ዝግጅት ነገርማ የሆነ ወጀርባስነት የሆነ ወደረባዴ ወሰደው አረ ዝልግልግ የሚልና አረንጓዴ የሚመስል ነገር አው አማለው ያ ያሁን እየተናነቀሽ ነው እየተሰማኝ እኮ ነው እግዚአብሔር መልካም ነገር አድርጎልሻል ድንቅ ምስክርነት ነው ፈጽሞ ውስጥሽ ያለው ጥርግርግ ብሎ ይወጣል ከዛም ደግመሽ ትደውይልናለሽ እግዚአብሔር ድንቅ ነገር አድርጎልሻል ፈውስሽ በኢየሱስ ስም የጸና ይሁን